ይስጥልኝ ውድና የተከበራችሁ ውድ ኢትዮጵያውያን ወንድሞቼ፣ ውድ የሰርክ አዲስ ዩቱብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቻላችኋለሁ። ይህን ቪዲዮ እስከ መጨረሻ አይታችሁ ላይክ፣ ሼር አድርጉ። እንዲሁም ለቻናሌ አዲስ የሆናችሁ ደግሞ ሰብስክራይብ የምትለዋን የደወል ምልክቷን እየተጫናችሁ ለቻናሌ ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ በአዲስ ቪዲዮ የመጣሁበት ነው እንግዲህ ምንድነው፣ ሰሞኑን በእሙ በቴምር ጉዳይ ማለት ነው ብዙ እንትን የሚባሉ ነገሮች ቢኖሩም ግን ዛሬ ደግሞ ለየት ያደረገው ነገር ምንድነው፣ ነገሩ ወዴት መጣ? ወደ መዳም ቅመሞች ማለት ነው፣ የአረብ ሀገር ሴቶች፣ የአረብ ሀገር የመዳም ሸቃሎች ምናምን በሚል ማለት ነው። የእኛ ስምም አብሮ እየተነሳ ነው ያለ ማለት ነው። ይህንን አይታችሁ ዝም ብላችሁ የምታልፉ አረብ ሀገር ያላችሁ እህቶቻችን ወይም ደግሞ ስለ አረብ ሀገር እህቶቻችን ይመለከተናል የምትሉ በሙሉ ማለት ነው እየሄዳችሁ የእሷን ሰብስክራይብ አንስጣት ማለት ነው። እንዲቻለ ሴትዮ ለእኛ ምንም የምጠቅመን ጉዳይ የለም። እኛ ደግሞ የአረብ ሀገር ሴት ማለት ደግሞ ጀግና፣ በቃ ለቤተሰቧ፣ ለሀገሯ፣ ለራሷ፣ ለህይወቷ፣ ለትዳሯ፣ ለልጆቿ፣ ለቤቷ ሁሉን ነገር ማለት ነው ህይወት የሆነች ምርጥዬ ጀግና ኢትዮጵያዊ ሴት ነች፣ የአረብ ሀገር ሴት ማለት ማለት ነው። ስራዎቿ ሁሉ በጣም አጸያፊ ስራዎችን ስትሰራ እንደነበረ እሷ ራሱ በምላሷ ስትናገር ነበረ ማለት ነው። ከለምለም ጋር አሉና ለእነሱ እርዚ ብላ ነበር። ለዛ የሚሆን 2500 ለለምለም 5000 ደግሞ ለሙዬ እንድትሰጣት ሁሉ ማለት ነው እጃቸው ተነጋግረን ደውዬ ነገርኳት ለለምለም። ለምለም እኔ መሆኔን አላወቀችም፣ ግን እኔ ነኝ የላኩት ብሩ ተስማምተን የዋህ አገኘሁ ብላ ስታላግጥባት በሷ። አሁን ደግሞ ነገሩን ከየት የት እንዳጠማመደችው በዚህ በኩል ደሩ ዝሀረሩ ትላለች፣ በዚህ በኩል ለምለም ትላለች፣ ኢትዮ ሜክሲኮ ትላለች። ይሄ ሁሉ ለምን አስፈለገ? ለአንድ ይች ምስኪን እመቤት። በነገራችን ላይ እመቤት በራሳቸውን አልመታለች ማለት ነው። እዚህ ኮሜንት ላይ የእመቤትን ሊንክ አስቀምጥላችኋለሁኝ። እየገባችሁ እመቤትንም ሰብስክራይብ አድርጓት ማለት ነው። የዛችኛዋን ደግሞ እንቺ ሰማይ ጠሬ ደግሞ ሰብስክራይቧን አንሱ ማለት ነው። የአረብ ሀገር ሴቶች እየተባለ ስማችን በክፉ የሚነሳ አረብ ሀገር እኮ ማለት ያኔ አገር ነው። እኛ ደግሞ እዚህ አረብ ሀገር የመጣንበት አላማ ደግሞ ስራ ነው። እየሰራን በተግባር እያሳየናችሁ እኮ ነው። ዛሬ ለሀገራችን ስንት በተለይ ደግሞ ሁኔታ ማለት ነው ስንት መስዋዕት የከፈሉ የአረብ ሀገር እህቶቻችን አሉ። እነዛን ተነስታችሁ የአረብ ሀገር ሴቶች ብላችሁ እናንተ በክፉ ስታነሱ እውነት ትንሽ አይደብራችሁም? ህሊናችሁ አይወቅሳችሁም? አንቺ ማለት ነው ስማይ ጠሬ ማለት ነው አሜሪካ ምን እየሰራሽ ነበረ? አንቺም እኮ አሜሪካ ሄደሽ ወይ እዛ ሴራሚክ እየወለወልሽ ወይ ደግሞ እዛ የነጭ ተቀማጭ ሆነሽ እንጂ ሌላ አንቺ ምን ዲግሪ ኖሮሽ ነው? ዲግሪ ቢኖሮሽ ኖሮ ዛሬ ምስጊኒቷን እመቤት ማለት ነው ይችን የዋህ እንደዚህ አትሸጫት አታታልያትም ነበረ። ስንት እንትን እያንገላታት ማለት ነው መንገድ ላይ ፕራንክ ስታደርግ ማለት ነው። ስንቶች ናቸው የሚያንገላታት? ስንቶች ናቸው የሚሰድቧት? ስንት በባዶ እግሯ እየሄደች ስንት ስቃይ እያየች የሰራችበትን ዩቱብ ቻናል ማለት ነው። ዛሬ ብትጣላሽም እንኳ ብትጣሉም እንኳ በቃ አንቺ ስሪበት፣ አንቺና እኔ ካልተስማማን ስሪበት ብለሻት በሰጠሻት ነበረ ማለት ነው። ይህ ሁሉ ማታለል፣ ማጭበርበር፣ ይህ ሁሉ ሳያንስ የአረብ ሀገር ሴቶች እዛ ውስጥ ምን አስገባቸው እናንተ ለጥቅም እያላችሁ ደግሞ አረብ ሀገር ሁናችሁም ራሱ እዛው የተሳተፋችሁ ሰዎች አላችሁ እንደ ኢትዮ ሜክሲኮ ያላችሁት ማለት ነው። ደግሞ ኢትዮ ሜክሲኮ ደግሞ ማለት ነው ስሜ ስለተጠራ ዋው ዋው ስሜ ተጠራ አልሽ። ሳምን ነው በጥሩ የተሞገስኩ መሰለሽ እንዴ? ስሜ ተጠራ ዋው፣ እዛም ስሙ የተጠራውን እዛም ስሙ የተጠራውን ቅንጭብጭብ አድርጋ መታ ዋው ስሜ ተጠራ። ምን ሰራሽ ተብሎሽ ነው የተጠራሽ? መጀመሪያ ስምሽ የተጠራበትን ምክንያት ወቂው። ጥሩ ስራ ሰርተሽ ለመጠራት ሞክሪ። እዛም እዛም ወሬ እያጭለበለብሽ ተጠራሽ እና ይሄ ምኑ ያስገርማል? ያን ብትዩ ያን ብትሉት እውነት እውነት እኮ ነው ምንጊዜም ማለት ነው። እመቤት እኮ እዚህ ላይ ከሌላ አርቲስት የተለየ ነገር ከሌላ ማህበረሰብ የተለየ ከሌላ ዩቱበር የተለየ ነገር ሰርታ አይደለም እኮ ህዝብ የሚወዳት። በቃ እውነተኛ ናት ማለት ማንነቷን እውነተውን ነገር ነው ማሳየት የምትፈልገው እንጂ በገንዘብ ወይም ደግሞ በማመር ወይም ደግሞ በአለባበስ ምናምን ቢሆን ኖሮ የበለጠ ለብሰሽ በቃ ዱቄትሽን ተለቃልቀሽ ምናምን የመጣሽ አንቺ ነበርሽ።
ግን ኖ ይሄ ምንም ማለት አንቺ ስላለሽ በራስሽ ፍላጎት የምታደርጊው የምትቀባቢው ዱቄት እንጂ ግን ውስጥሽ ውሸት ውስጥሽ ህዝብን ማታለል የተሞላበት ውሸት ይዘሽ ከላይ ተለቃለቅሽና አንቺ ህዝቡ አንቺን ወዶ እመቤት ምስኪን ስለሆነች እንዳንቺ አስተሳሰብ እመቤት እንዲጠላ ነበር አስተሳሰብሽ ማለት ነው። ከስንቱ ጋር ያቆራኘሻት በቃ ምን ይቀርሻለሽ? በቃ አንድ ሰዓት ሙሉ የሰራሽው ቪዲዮ ሀሜት ነው። አካራቹ ሳይቀሩ በቃ ሁሉም በቃ ምንም ሳይቀርሽ ማለት ነው። ያም ሆነና ደግሞ ነገሩ ደግሞ የአረብ ሀገር ሴቶች ከመስራት በገንዘብም በጉልበትም ከመርዳት ውጭም ደግሞ ማለት ነው እዚህ ሚዲያ ላይም የአረብ ሀገር ሴቶች አሁን አገር ቤት ሆነው ዩቱብ የሚሰሩ ልጆች ዶላር የሚከፈላቸው ማን ባየላቸው ነው? ቪዲዮውን የአረብ ሀገር ሴቶች ናቸው። የአረብ ሀገር ሴቶችን በመጥፎ አታንሱ። እውነት እህቶች፣ አረብ ሀገር ያላችሁ እህቶች፣ እንደ በፊቱ የአረብ ሀገር ሴቶች እየተባለ በክፉ ተነስተን ስማችን ስንወቀስ ዝም አትበሉ። ምክንያቱም ለእኛ ይሄ አይገባንም። አርቲስቶች ቢባል ዩቱበሮች ቢባል ማለት ነው የዚህ እስኪ ኢትዮጵያ ያለ ሰው እስኪ በስንት ፐርሰንት እስኪ ምን ያክል ሰው ነው ዩቱብ የሚጠቀም? ምን ያክል ሰው ነው ከኢትዮጵያ ቪዲዮ የሚያይላቸው? ኢቭን ከኢትዮጵያ ያለ ሰው እኮ ቪዲዮቸውን ቢያይላቸው ራሱ እኮ ዩቱብ አይቆጥርላቸውም እኮ አምስት ሳንቲም አይቆጥርም እኮ አሁን ላይ ማለት ነው። የሚቆጥርላቸው እኛ ያየላቸው ነው። የእነሱን ስራ ምን የት ሀገር ያለ አሜሪካ ምናምን ያለ ሰው እኮ አያይላቸውም። እኛ ነን ዩቱባቸውን ቪዲዮቸውን በማየት ሰብስክራይብ በማድረግ ሼርም በማድረግ ያለናቸው እኛ ነን እኮ። ግን ዞረው ደግሞ የሚሰሩት ቪዲዮ ሲያጡ ዘወቅ ሰው ደግሞ ይሰሩብናል ቪዲዮ ማለት ነው። እኛው አሁን በኮሜንት ላይ ብትሄዱ ኮሜንት ላይ አስተያየት የሚሰጡ ላይክ የሚያደርጉ አረብ ሀገር ያሉ ልጆች ናቸው። ስለዚህ እነዚህ ይመሰገናሉ እንጂ ይታማሉ እንዴ? የሆነ አረብ ሀገር መኖር የሆነ ማለት እንደ ስራም እንደ ሰውም አያዩንም እኮ። ውድ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ሀሳባችሁን ደግሞ ኮሜንት ላይ አሳውቁ ማለት ነው። ግን አሁንም ቢሆን ድጋሚ ላሳስባችሁ የምፈልገው አረብ ሀገር ያላችሁ እህቶቼ፣ ወንድሞቼ ከዚህ በፊት የተወቀስ ነው። ከዚህ በፊት የአረብ ሀገር ሴት እንደዝናት እየተባለ ብዙ ተወርቷል አይደል ሚዲያ ላይ። ያ ግን ከዚህ በኋላ ግን አይደገምም አይባልም ማለት ነው። አፋቸውን ማዘጋት አለብን። ምክንያቱም አረብ ሀገር ማለት እንዴት እንደሆነ እኛ ራሳችን እናውቀዋለን አይደለም። ስለዚህ እነሱ ሰው ሆነው ቢረዱን ጥሩ ነበረ። ካልተረዱን ግን እናሳያቸዋለን ማለት ነው። ውድ የቻናል ቤተሰቦች አብራችሁን ስለቆያችሁ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ ተመልሼላችሁ እስከመጣ ድረስ ባይ።